ሰላም እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ። ይመቻችሁ። አቤት ምን ልታዘዝ? መድኃኒት ፈልጌ ነበር። የመድኃኒት ማዘዣ ወረቀት ይዛል? አይ ማዘዣ እንኳን አላስኩ። ወይ ያለ ማዘዣ አንሸጥ። ይቅርታ። ከባድ መድኃኒት እኮ አይደለም። ቀላል መድኃኒት ከባድ መድኃኒት የሚባል ነገር እኮ አይደለም። ያለ ማዘዣ መድኃኒት አንሸጥ። መድኃኒት እኮ አይደለም የፈለኩት። እንዴ ታዲያ ምንድን ነው የፈለከው? ለምን ግልጽ አርጋት ነግረኝም። ምንድን ነው የፈለከው? የፈለኩት የራስ መታት ኪኒን ነው? አይ አይደለም። የጉንፋን ነው አደለ? ሳይ ሳውነት ራሱ እንዴ ታርበት ብቷል። ጉንፋን እንኳን አላዘኝ። ታዲያ ምንድነው የፈለከው? ምን አትናገርም እንዴ? የርግዝና መድኃኒት ፈልጌ ነው። እንዴ ታዲያ ምን ነው ተሸማቀቅ? አትሸማቀቅ እንጂ እንዴ ምን አሸማቀቃል? አለ ለሚስትህ ነው? አይ አደለ። አይ ሰው ጥሩ ሰው ጠፋ እያሉ እኮ ሰዎች ያማሉ። አንተ ግን ጎበዝ ሰው ነህ። ለውሽማ ነው። አረ አደለ ለሷ ማለት ታዲያ ለማን ነው? ለኔ ነው የፈለኩት። ለኔ ማለት ልትውጣው? ያማል እንዴ? ያማል? ይሁን ሚስቴ አስረኛ ልጅ እንዳታረግዝ ብዬ መከላከያ መድኃኒት ካለ ብዬ ነው አንተ ጋር የመጣሁት። አሁን 9 ልጅ አለ? አዎ። አንተ የተባረክ ሰው ነህ። ሰው አንድ አቷል፣ አንተ 9 ልጅ። ሸገር ዳቦ ባንተ ምክንያት ነው አስራቆሙ። ሰው የኑሮ ውድነቱን ነጋዴውን ያማራል። ለካይ እናንተ ቤተሰብ ነው የዚህ ጉዳይ ተጠያቂ። አሁኑኑ ፖሊስ ጠርቼ አሳሽገዋለሁ። ምን ቤታችሁና እንዴ? 11 ሆናችሁ አንድ ቤት ውስጥ እየኖራችሁ የኑሮ ውድነቱ ጣራ ነካ። እርምጃማ ሊወሰድባችሁ ይገባል። ካሁን በኋላ እኮ ላለመውለድ እኮ የእርግዝና መከላከያ መድኃኒት የፈለግኩት። አንተ ልትወጥ? ለምን እሷ አትወስድም? እምቢ አለች። 15 ልጅ ነው መውለድ የምፈልገው አለች። የሚገርም ነገር እኮ ለአባቷ ቃል ገብታለች፣ ዘርህን አበዛዋለሁ ብላ። እኔ በመሀል ቤት እኮ በቃ ዳቦ የገና ዳቦ ተለበለብኩ። ሚስት መሰል ያገባት እሳት እሳት በላት። ድሮ እሷን ሳላገባ ኦሬንጅ ነበር የምመስለው። ይሄው አሁን የበረሃ ሎሚ መስዬላለሁ። አጤ ማዳቴ መጨረሻዋን ነው የምጠብቀው። ሰው የእሱ አባት ቃል ይፈጸማል ተብሎ የእኛ ኑሮ ይወደድ እንዴ? ቤት ኪራይ ጨመረ፣ መድኃኒት ጨመረ፣ መድኃኒት ነክ ያልሆነ ነገር ጨመረ፣ ህይወት ጨመረ፣ ምን መሞት ጨመረ። ምንም እኮ ያልጨመረ ነገር እኮ የለም። በምን ምክንያት ነው ካልከኝ፣ በእንደናንተ አይነቱ ሳያስቡ በሚወልዱ ሰዎች ምክንያት። ማይ ጋድ ማይ ጋድ! እሱስ ልክ ብላል። አሁን የእርግዝና መድኃኒቱን ትሰጠኝ? አዝናለሁ ወንድሜ፣ የወንድ የእርግዝና መከላከያ ለጊዜው የለንም። ግን ባይሆን ማድረቂያ ግን አለ። ያው ቅባት ነው፣ ትቀበዋለህ። ለተወሰነ ጊዜ ክው አድርጎ ያደርቀዋል። ያው ትንሽም ይረፍልህ። እስኪ አንተም እኮ እንዴ ምን ነው። እሷም ደግሞ እስኪ ያኔ ከማን እንደምትወልድ እናያለን። እኔም ቢብላት ከጎረቤት ብትወልድስ? ሚስቴ ነች አይደል እንዲህ አልከኝ። ታዲያ ለምንድን ነው ከሌላ ሰው ጋር የምተኘው? ጸጋ ነች እንዴ? ጸጋ ተልከሰከሰች። ተስፋ ማትቆርጥ ሰው ነች። አላማዋን ለማሳካት ስትል እኔም ቢብላት ከጎረቤት ሄዳ መውለዷ ማይቀር። በቃ እንደውም እንደዚህ አድርግ፣ ሁሉንም የሰፈር ጎረቤት፣ ሁሉንም ወንዶች እዛ አካባቢ ያሉትን በሙሉ ቀባቸው። የሁሉም ይደርቅልሃል። እሺ ብሎ አይመጡልኝማ። እንዴ ታዲያ ራስ ተጨነቃ እንዴ? ለራስ ጉዳይ አይደል እንዴ? ተመልከት፣ ባዶ ሆኗል። ባዶ ሆኖ አላሁን ነው ሰው ቫለንታይንስ ዴይ ብሎ ጨረሰው ኮንዶሙን መጥቶ። እንዴ በቃ አሁን ነው ያረግዙት እኮ ኮንዶም አልቋል። ምን ያረጋል እንግዲህ ሰው በባዶ ማን በባዶ አልኩ። በጣም ከባድ ጊዜ ሆኗል። በግድም ቢሆን አምጣቸው። እሺ አሉ። ሌላ መንገድ መፈለግ አለብን። በቃ በሚቀባው ፋንታ የሚረጭ ሰጣለሁ። ወንዶች ይደርሳሉ ብለህ የምታስብበት ቦታ በሙሉ እርጨው። ወላጅም አስወላጅም አይኖርም። ስንት ነው ዋጋው? 3000 ብር ነው። 3000 ብር ረከስ አይደለ? ይገባኛል። ከጥቅሙ አንጻር በጣም ርካሽ ነው። አረ በጣም ተወደደ እንጂ ተወደደ። አንድ ልጅ ብትወልድ ስንት ነው የምታወጣው? የትምህርት ቤት፣
የህክምና የልብስ የምግብ ወጪውን አስበው አይሻልህም ንረጫው ሱማ ለከና ይሁን በቃ ለከና ያውቃለሁ አሁን ይወል ብሩን ሰጠኝና መዳኒቱ ጧት ተነስተ ሙሉ ሳፋሩ ላይ እርጨው እሺ አመሰግናለሁ እሺ እሺ ጥሩን መዳንት ብቻ ሰጠኝ እንዶም ለኔ ምስት ተቀመኛል ጎረቤቶችን ባደረክልኝ እና የመዳንቱ ስም ስፔሻል ስም ነው ኢንፊደንሻል ነው የሚባለው አንዳንድ ሰዎች ሲጠሩት ቡም ሻቃላቃ ይሉታል ግን እኔ ኢንፊደንሻል ስለምለው የጀርመኑ ነው ኢንፊደንሻል የስፔኑ ነው ቡም ሻቃላቃ ወይ ላምጣል ይሄ ነው እንዴ በቃ ሞክተ ሞክረዋል ልስጥና ሶስት ልስጥና አይነቱ ሞክረባቸው ይሄ ነው ይሄ ነው በስፕሬ ቦትል አርግና ሰፈሩ ላይ እርጨው እሺ እና ደግሞ መልካም እድል እሺ አመሰግናለሁ ሰላም ዋሉ ሰላም እንደናችሁ ለዚህ ዩቲዩብ ቻናል አዲስ ሆናችሁ ላይክ ኮሜንት ሼር ሰብስክራይብ ማድረግ እንዳትረሱ ይመቻችሁ